የውሃ በመጀመሪያ ደረጃ ወደ ውስጥ ሲገባ በሳንድ ፊልተር በምንለው ውስጥ ያልፋል ማለት ነው። ይሄም እዚህ በጀርባ ያለው ጥቁሩ ታንክ ማለት ነው፣ እሱ ውስጥ ይገባል። እዚህ ውስጥ በሚገባበት ሰዓት በክሎሪን ይታከማል ማለት ነው። በክሎሪን ከታከመ በኋላ ወደ ካርቦን አክቲቬትድ ካርቦን ያልፋል። አክቲቬትድ ካርቦን ላይ ክሎሪን ይወገዳል። ከዚህ በኋላ ምንድነው በከፍተኛ ፕሬዠር ወይም ደግሞ ግፊት ባለው ፓምፕ አማካኝነት ውሃው ወደ ሪቨርስ ኦስሞሲስ ይመጣል ማለት ነው። ሪቨርስ ኦስሞሲስ በአሁኑ ሰዓት ቴክኖሎጂ ያለው ቴክኖሎጂ የደረሰበት የውሃ ማጣሪያ ሲስተም ነው። በመሆኑም ሚኔራሎችን ወይም ደግሞ ሄቪ ሜታልስ የሚባሉትን ኦርጋኒክ እና ኢንኦርጋኒክ ኤሌመንቶችን የማስወገድ አቅም አለው ማለት ነው። ከዚህ በተጨማሪ ደግሞ ከውሃው ጋር የሚመጡ የማይታዩ ተዋሲያንን 99% የማስወገድ አቅም አለው ማለት ነው። ስለዚህ በፔፕሲኮ ኢንተርናሽናል ስታንዳርድ መሰረት ውሃው ተጣርቶ በዚህ ሪቨርስ ኦስሞሲስ አማካኝነት ተጣርቶ ያልፋል ማለት ነው። ስለዚህ ውሃችን ከጉድጓድ እንደመጠቀማችን መጠን ከፍተኛ ሚኔራል ያለው ስለሆነ ይህንን ሚኔራል ደግሞ በዚህ በሪቨርስ ኦስሞሲስ አማካኝነት በስታንዳርድ ውስጥ እንዲገባ ያደርጋል ማለት ነው። ውሃው በሪቨርስ ኦስሞሲስ ካለፈ በኋላ ፕሮዳክት ወተር ነው የሚባለው። ፕሮዳክት ወተር ታንክ ውስጥ ይጠራቀማል። ለተወሰነ ጊዜ ስለሚቆይ በክሎሪን ታክሞ ከሌላ በአክቲቬትድ ካርቦን ቱ በሚባለው ወይም ደግሞ እንደገና በአክቲቬትድ ካርቦን ተጣርቶ በማጣሪያ ውስጥ በሌላ ማጣሪያ ወይም ደግሞ በፋይቭ ማይክሮን ከተጣራ በኋላ በዩቪ ጨረር አማካኝነት የማይክሮባዮሎጂካል ትሪትመንት ተከናውኑ ለምርት አገልግሎት ይውላል ማለት ነው።